ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የያሲን ቴክ ዩቲዩብ ቻናል ቤተሰቦች እንኳን መጣችሁ ወደ ያሲን ቴክ ዩቲዩብ ቻናል። ዛሬ ያመጣሁላችሁ ምንድነው ከዚህ ቀደም ባለፈው ፖስት አድርጌ የነበረ አንድ መረጃ ነበር። መረጃው ምንድነው የዩቲዩብ ቻናል ግምገማ ብዬ አንድ ፖስት ሰርቼ ነበረ። የዩቲዩብ ቻናላችሁ ዩቲዩብ ሞኒታይዝ አፕላይ አድርጋችሁ ዩቲዩብ ከመገምገሙ በፊት የተወሰነ ነገር እንዲያይላችሁ ባቀረብኩላችሁ መሰረት በርካታ ዩቲዩብ ቻናሎች ምላሽ ሰጥቶኛል። ይህን ነገር ለማድረግ የወሰንኩት በጣም በርካታ የዩቲዩብ ቻናል ለዩቲዩብ አፕላይ ስላደረኩና በጣም ብዙ ቻናልም ስለተቀበለኝ እንዲሁም በጣም ብዙ ቻናል ውድቅ ስለሆነብኝ ከነዚህ በመነሳት ምን አይነት ቻናሎች ውድቅ ይደረጋሉ፣ ምን አይነት ቻናሎችስ ተቀባይነት ያገኛሉ የሚለውን መረጃ ነው ልነግራችሁ የፈለኩት። ስለዚህ በዩቲዩብ ህግ መሰረት ማለት ነው በዩቲዩብ ህግ መሰረት ነው ዛሬ ቻናላችሁን ለመገምገም የመጣሁት ካለኝ ልምድ በመነሳት እንዲሁም የዩቲዩብ ህጎችን ባካተተ መልኩ የተወሰነ ቻናል አይላችኋለሁ። ዛሬ በጣም በርካታ ቻናሎች ናቸው የተላኩልኝ። ወደ 50 ገደማ የዩቲዩብ ቻናላቸውን አስቀምጠውልኛል። በአንድ ቀን ሁሉንም ቻናል መገምገም ትንሽ ከበድ ስለሚችል የሚችለውን ያክል ለመጀመሪያ ዙር ዛሬ ገመግማለሁኝ። ለመጀመሪያ ዙር የሚገመግመው በቀደም ተከተል ነው። መጀመሪያ በጻፉልኝ መሰረት ነው ዛሬ የሚገመግመው ማለት ነው። መጀመሪያ በጻፉልኝ መሰረት አንዳንድ ቻናሎችን አያለው የዩቲዩብን ህግ መሰረት ባደረገ መልኩ ማለት ነው። ከዛ ስንነሳ አንዳ አዝናኝ ቲዩብ የመጀመሪያው ላኪ እሱ ነበር የላከልን። መጀመሪያ ከሱ እንጀምራለን። መጀመሪያ የምናየው ዩቲዩብ መሰረታዊ ነገሮችን ነው። ዩቲዩብ መጀመሪያ የሚያያቸው ነገሮች ነው። ለምሳሌ ታምኔል ዩቲዩብ ቼክ ያደርጋል። ፕሮፌሽናል የሆነ ታምኔል ሊኖረው ይገባል። ከዚህ መቀጠል አባውት ላይ ስለ ቻናላችን ያስቀመጥነው በጣም ወሳኝ ነገር ነው። አባውት ስር የምናስቀምጠው ነገር በጣም ወሳኝ ነው። እሱን ካየን በኋላ ዋናው ዩቲዩብ የሚያየው የሚገመግመውን ወደዛ እንዳለን። ያ ምንድነው ሞስት ፖፑላር ቪዲዮ ነው። በቀጣይ የምንገመግመው ሞስት ፖፑላር ቪዲዮ እናያለን። ሞስት ፖፑላር ቪዲዮ ላይ ስንገባ በብዛት አንዱን ከፍተን ቼክ እናደርጋለን። አንዱን ከፍተን በብዛት ግን የቲክታክ ቪዲዮ ይመስላሉ። ቢሆንም ግን የቲክታክ ቪዲዮ ራሱ ቢሆን አሰራሩ ወሳኝ ነው። አሁን ይህን ቻናል ስናየው በቀጥታ ወደ ሾርት ቪዲዮ ነው የገባው። አጫጭር ቪዲዮ ከቲክታክ ላይ የተወሰዱ አጫጭር ቪዲዮዎች ናቸው። እንደዚህ አይነት ቪዲዮ ያስቸግራል። የዚህ ቻናል ባለቤት እንደዚህ አይነት ቪዲዮ ኮሜንታተሪ ወይም ያንተ ድምጽ ወይም ያንተ ምስል ቢኖረው ጥሩ ነበር። ገና መግቢያ ላይ ግን ሳየው ምንም ድምጽም ምስልም የለውም። በቀጥታ ወደ ከዩቲዩብ ላይ ከቲክታክ ላይ ወደ ተሰበሰቡ አጫጭር ቪዲዮዎች ነው የገባው። ዲስክሪፕሽን አለው። ዲስክሪፕሽን ችግር የለም። እንዲሁም ኦኬ ሌላኛው ቪዲዮ ደግሞ ስናይ አሁንም ቀጥታ ወደ ሾርት ቪዲዮ ነው የገባውና ብታስተካክላቸው የተሻለ ነው። ወይ አንተ ድምጽ ወይ አንተ ምስል ቢኖረው በጣም አሪፍ ነው የሚሆነው። ምክንያቱም እንደዚህ አጫጭር ቪዲዮዎች ሪዩዝድ ወይም ይላል ዩቲዩብ ያቃል ከየቦታው የተሰበሰቡ ዩቲዩብ እኛን ማወቅ ይፈልጋል። የኛን ቻናል የቻናሉን ባለቤት ማየትና ማወቅ ይፈልጋል። እና ቪዲዮዎችን በሙሉ ብታስተካክላቸው የተሻለ ነው። እኔስ እንደዚህ ስላልኩ ብቻ ሞኒታይዝ አይሆንም ማለት አይደለም፣ ግን እንድታስተካክሉ ነው እየነገርኳችሁ ያለሁት ካየሁት ልምድ በመነሳት ማለት ነው። አብዛኛው እንደዚህ አይነት ቻናሎች በተለይ ሞስት ፖፑላር ቪዲዮ እንደዚህ ምንም አይነት አሁን ለምሳሌ ይሄኛው አንዱ ቪዲዮ አሪፍ ነው አስተካክላል። ስለዚህ ሁሉንም ቪዲዮዎችን በእነዚህ አይነት ብትቀይራቸው የተሻለ ነው የሚሆነው። በእንደዚህ ብትቀይራቸው ሁሉንም ቪዲዮ የተሻለ ነው የሚሆነው። ይሄኛው አሁን ጥሩ ነው። ኮሜንታተሪ አለው፣ መግቢያን ድምጽ አለው፣ አውዲዮ ምስል ያንተ ምስል አለው። በዚህ መልኩ ብታስተካክላቸው የተሻለ ነው የሚሆነው። ሌሎችንም በተለይ ሞስት ፖፑላር ቪዲዮዎችን በዚህ መልኩ ብታረጋቸው የተሻለ ነው። አፕላይ አድርግ ግን ችግር የለውም። አድርግና ከዛ በኋላ አልቀበል ካለ ታስተካክላለህ። ከዛ በፊት ግን ማስተካከል የምትችላቸው ነገሮች ካሉ በዚህ መልኩ ብታስተካክል አሪፍ ነው፣ ድንቅ ነው የሚሆነው ማለት ነው። ወደ ሌላ ቻናል እንሄዳለን። ከሃንዲ ቀጥሎ ሁሉ ታይምስን እናያለን። ሁሉ ታይምስ ኦኬ አለው፣ ታምኔል አለው። ቀጥታ አባውት እናያለን። አባውት ስር ዲስክሪፕሽን ረዘም አድርገ ስለ ቻናሉ
ገለጻ አድርግበት በደንብ ከዛ ወደ ዋናው ነገር እንገባለን ወደ ሞስት ፖፑላር ቪዲዮ ኦኬ የዜና ቻናል ይመስለኛል ይሄ ቻናል የዜና ቻናል ነው ኦሬዲ ድምጽ አለው አውዲዮ አለው ስለዚህ ብዙም ችግር የለበትም ይህ ቻናል ኦኬ ይሄም የዜና ቪዲዮ ነው ዲስክሪፕሽን ብጨምርበት የተሻለ ነው ዲስክሪፕሽን ረዘም አድርገህ ብጽፍ አሁን ሚስሊዲንግ ታይትል እና ሚስሊዲንግ ዲስክሪፕሽን በማለት የተለያዩ ህጎችን ስላመጣ ዩቲዩብ ዲስክሪፕሽን ብታስተካክል የተሻለ ነው አሪፍ ነው የሚሆነው ታግ እናያለን ታጉን ቼክ እናደርጋለን ታግ ቼክ እናደርጋለን ይህ ቻናል ታግ የለውም ቪዲዮዎች ታግ የላቸውም ታግ ብታረግበት አሪፍ ነው ታግ አድርግባቸው ከዚህ በተረፈ ሌላ ችግር የለበትም ያንተ ቻናል የሁሉ ታይምስ ቻናል ማለት ነው የዜና ቻናል ነው ድምጽ ስላለው እሺ ቀጣይ ቪዲዮ እናያለን ዋይኬ ቲዩብ እናያለን ዋይኬ ቲዩብ ታምኔል አለው አባውት ስር ገብተን እናያለን አባውት ስር ስለ ቻናሉ ዲስክሪፕሽን አለው በቀጥታ ወደ ዋናው ነገር እንዳለን ወደ ሞስት ፖፑላር ቪዲዮ እንገባለን ሞስት ፖፑላር ቪዲዮ እናያለን ኦኬ ሞስት ፖፑላር ቪዲዮ ያለው በብዛት አጫጭር ቪዲዮዎች ናቸው አጫጭር ቪዲዮዎች ብዙም ሞኒታይዝም ስለማይሆኑ ማስታወቂያም ስለማይገባባቸው እነሱ ከግምት አይገቡም ስለዚህ ወደ ታች ሄደን ወረድ ብለን ሌላ አጫጭር ቪዲዮ ሌላ ረዘም ያለ ቪዲዮ እናያለን ዩቲዩብ ሊገመግመው የሚችል ቪዲዮ እናያለን ኦኬ አሁን ይሄ ችግር ሊሆን ይችላል ዩቲዩብ ጋር በቀጥታ ምንም አይነት ኮሜንታተሪ ድምጽ ወይም አውዲዮ ወይም ቪዲዮ የለውም ዲስክሪፕሽን ቢኖረውም ችግር ሊኖረው ይችላል ኦኬ እነዚህ ነገሮች ማስተካከል አለባቸው ከዚህ ቀደም እንዳልኩት በቀጥታ ወደ ሾርት ቪዲዮዎች ስንገባ ዩቲዩብ ሊያስቸግረን ስለሚችል ማስተካከል ይኖርብናል ማለት ነው በተለይ ቲክታክ ቪዲዮ ምንሰራ ከሆነ በጣም ማስተካከል ይኖርብናል ኮሜንታተሪ ሊኖረው ይገባል እነዚህ አሁን አጫጭር ቪዲዮዎችን ዩቲዩብ እነዚህ ስለማያቸው በቀጥታ ወረድ ብሎ ያንን ቪዲዮ ነው የሚያየው ማለት ነው ይሄ አሁን አጭር ቪዲዮ ነው ብዙም ከግምገማ ውስጥ አይገመገምም ማለት ነው ስለዚህ ሊገመገሙ የሚችሉትን ቪዲዮዎች ታስተካክላቸዋለህ ይሄኛው ችግር የለበትም እንደዚህ አይነት ቪዲዮዎች ምንም ችግር የለባቸውም ቀጥታ ታግ ቼክ እናደርጋለን ታግ በ2021 አሁን ዩቲዩብ ታግም መገምገም ጀምሯል ታምኔል ዲስክሪፕሽን ሁሉንም ማስተያየት ጀምሯል ከኛ ቪዲዮ ጋር ሚስሊዲንግ ታግ ሚስሊዲንግ ታይትል እያለ ኦኬ የተጠቀምኩት ታጎች ይህን ይመስላሉ ከቪዲዮ ጋር ተቀራራቢና አንድ አይነት መሆን አለባቸው ለምሳሌ የተወሰኑ ታጎች ልክ አይደሉም ከዚህ ውስጥ ኢትዮጵያን ኒው ሚውዚክ ምናምን የሚለው ምክንያቱም ያ ቪዲዮ ስለ ሙዚቃ የሚያወራ ቪዲዮ አይደለም ከምንም ከዛ ቪዲዮ ጋር ማይገናኝ ታግ ባትጠቀሙ የተሻለ ነው ለምሳሌ ሆፕ ሙዚክ እና ስለ ቴክኖሎጂ ያስተማርከው ታግ በምን ሊገናኝ ይችላል ችግር ሊሆን ስለሚችል እነዚህን ታጎች ታስተካክላቸዋለህ ማለት ነው ሌላ እናያለን ሌላ ቻናል ዜድ ስቱዲዮ እናያለን ዜድ ስቱዲዮ ዜድ ስቱዲዮ ስንገባ መጀመሪያ ታምኔል ታስተካክላለህ ታምኔል የዩቲዩብ ራሱ የሚሰጠን ታምኔል ነው እዛ ላይ ያስቀመጥከው በእርግጥ እሱም ይሆናል ግን የተሻለ የሚሆነው የተሰራ ታምኔል ቢሆን ስለ ቻናሉ የሚገልጽ ታምኔል ቢሰራ መጀመሪያ የተሻለ ነው የሚሆነው ቀጥታ ሌላ ነገር ዲስክሪፕሽን ላይ ምንም የተቀመጠ ነገር የለም እሱ ማስተካከል አለብህ የዚህ ቻናል ባለቤት
ዋናው ነገር ሞስት ፖፑላር ስናየው ምርጥ ነሺዳ ይላል። ብዙ ቻናሎች እንደዚህ አፕላይ አድርጌ የነሺዳ የቁርአን ሞስት ፖፑላር ቪዲዮ እንደዚህ የተጠቀሙ ቻናሎች መልሰውባቸዋል ብዙ ጊዜ። ስለዚህ ሞስት ፖፑላር ቪዲዮ የራሳችሁ በምስልና የራሳችሁ በድምጽ ያወራችሁበት ቢሆን የተሻለ ነው። ይሄ ሞስት ፖፑላር ቪዲዮአችሁ ማለት ነው። አሁን ይሄኛው ሊሆን ይችላል፣ ይሄኛው ድምጽ ስላለው ሊሆን ይችላል ይሄኛው ማለት ነው። መጀመሪያ ላይ ያለው ግን ትንሽ ሊያስቸግር ይችላል ማለት ነው። እሱ ቢስተካከል የተሻለ ነው። ወይንም ሞስት ፖፑላሩ ይሄኛው ከዛኛው በላይ ብዙ ቪው እና ብዙ ሰዓት እንዲኖረው ቢሆን አሪፍ ነው የሚሆነው ማለት ነው። ዲስክሪፕሽን ይቀራል። የዚህ ቻናል ባለቤት ዲስክሪፕሽን ይቀርሻል። ዲስክሪፕሽን ታስተካክያለሽ ማለት ነው። ሌሎቹ ችግር የለባቸውም፣ ድምጽ አላቸው ማለት ነው። እንደዚህ ደግሞ ምስል ብኖረው የተሻለ ነው። በምስል በቃ ዩቲዩብ የሚፈልገው እኮ የቻናሉ ባለቤት ማን ነው የሚለው ነው ነገር ማወቅ ይፈልጋል። የቻናሉን ባለቤት ማወቅና ማየት ይፈልጋል ዩቲዩብ እንጂ ዝም ብለን አጫጭር ቪዲዮ ብቻ የምንሰበስብ ከሆነ ዩቲዩብ እኛን ሳያቀን ማንነታችንን ሳያቀን ሞኒታይዜሽን ላይቀበለን ይችላል። ግን ዩቲዩብ እኛነታችንን እንዲያውቅ ማድረግ አለብን ማለት ነው። ዋናው ነገር እሱ ነው። ቀጣይ ሌላ ቻናል እናያለን። ከዚህ በመቀጠል ዋይኬ ቲዩብ አይቻለሁ። ኢትዮፈን ነው በቀጣይ የምናየው። ኢትዮፈን ጦርነቱ። እሺ በቀጥታ ወደ አባውት ስር ገብተን እናያለን። እሺ ዲስክሪፕሽኖች አሉት፣ የተለያዩ ነገሮች አሉት። ከዛ ሞስት ፖፑላር ቪዲዮ ነው የምናየው። ሞስት ፖፑላር ቪዲዮ ይሄ ነው። አሁን ችግር ሊሆን የሚችለው ችግር ሊሆን ይችላል። ይሄ መስተካከል አለበት። ሞስት ፖፑላር ቪዲዮ በጣም መስተካከል አለበት። የቲክታክ ቪዲዮ ዩቲዩብ በሞስት ፖፑላር ቪዲዮ እኛ ማየትና እኛም ማወቅ ይፈልጋል ማለት ነው። ይሄም አሁን ችግር ሊሆን ይችላል። እንዴት አድርገህ እንደምታስተካክል እነዚህ እያሉ ሌላ ቪዲዮ በራስ ስራና በዛ ቪዲዮ አንተ በምስል በድምጽ ከተሰራ በኋላ ያ ቪዲዮ ሞስት ፖፑላር እስኪሆን መጠበቅ አለበት። የተሻለ ነው የሚሆነው ያኔ። ወይም ደግሞ በቂ ዲስክሪፕሽን እና በቂ ታግ ጨምርበት እና ሞክረው። ለምሳሌ አሁን እዚህ ጋር ይሄኛው ትክክል ነው። ሁሉንም ቪዲዮ በዚህ መልኩ ብትሳተካክልና ብትሰራቸው አሪፍ ነው የሚሆነው ማለት ነው። አሁን እንደዚህ እንደ ሪአክሽን ቪዲዮ አይነት አድርገ ከሰራ ዩቲዩብ ያያሃል፣ ማን እንደሆንክ ይረዳሃል። ሪዩዝድ አይልም፣ ሊቀበል ይችላል። በዚህ መልኩ ከሰራ ኦሬዲ ይቀበላል ማለት ነው። የመጀመሪያዎቹ ቪዲዮዎች ግን ሊያስቸግሩ ይችላሉ። እኔ ካየሁት በመነሳት ነው እየነገርኳችሁ ያለሁት። ቀጣይ ሌላ ቻናል እናያለን። ሌላ ብዙ ቻናል ስለሆነ በዚህ በአንድ ቪዲዮ የሚያልቅ አይደለም። ቀጣይ ሌላ ፓርት ሰራበታለሁኝ። ምክንያቱም ብዙ ቻናል ወደ 50 በላይ ቻናል የተላከልኝ ሁሉንም በአንድ ቪዲዮ መገምገም ትንሽ ሊከብድ ይችላል ማለት ነው። ግን ይሄን ቪዲዮ ሼር አድርጋችሁ የእናንተ ምላሽ ካየ በኋላ ነው እንጂ ምንም ሼር ማታረጉና ላይክ ማታረጉ ከሆነ ሌላ ቪዲዮ መስራት ትንሽ ሊከብድ ይችላል። ምንም ጥቅም የለው ማለት ነው። ሉሲ ቲፕን እናያለን። ሉሲ ቲፕ ስናይ ሉሲ ቲፕ ዲስክሪፕሽን አለው ቻናል ዲስክሪፕሽን በቀጥታ አጠራጠር እያረኩኝ ዩቲዩብ ሊያያቸው የሚችሉትን ነገሮች አጠራጠር አድርጌ ልንገራችሁ። ለምሳሌ ሞስት ፖፑላሩን ስናይ ሉሲ ቲፕ ድምጽ አለው፣ እንደውም ደስ የሚል ታሪኮች አሉት። ስለዚህ ይህ ቻናል በራሱ ድምጽ ከሆነ የተሰራው ከሌላ ሰው የተወሰደ ድምጽ ካልሆነ ምንም ችግር የለበትም። ከራሱ ከሌላ ቻናል ያልተወሰደ ድምጽ ከሆነ ከሌላ ቻናል ያልተወሰደ አውዲዮ ከሆነ ችግር የለበትም። በራሱ በቻናሉ ባለቤት የተሰራ አውዲዮ ከሆነ ምንም ችግር የለበትም። የተለያዩ አስተማሪ ነገሮች አሉት። ለሞኒታይዜሽን ምንም አያስቸግርም ማለት ነው። ይህ ቻናል ኦሬዲ ብዙ ችግሮች ያሉበትን ቻናል ነው እንጂ ትንሽ መገምገም የሚያስፈልገው ችግር ከሌለበት አንድ ቻናል ያው አጠራጠር አድርገን እያየን እናልፋለን። ይሄን ቪዲዮ ላይክ ሼር አድርጋችሁ ሼር ካላደረጋችሁ ቀጣይ ቻናሎች መስራት ትንሽ ሊከብድ ይችላል። ኦኬ ታግም አሉት። ይህ ቪዲዮ ምንም ችግር የለበትም ማለት ነው። ምንም ችግር የለበትም። ጥሩ ታግን ተጠቀምከው። ስለዚህ ለሞኔታይዜሽን ምንም ችግር የለበትም እኔ እንዳየሁት ከሆነ። ቀጣይ የመጨረሻ ቻናል ነው የምናየው። ቀጣይ ጤና እናያለን። ስለ ጤና የሚያስተምር ቻናል ኦኬ ዲስክሪፕሽን አለው። የራሱ የሆኑ ነገሮች አሉት። ሞስት ፖፑላር ቪዲዮንም ስናይ ትምህርታዊ ነገሮች ናቸው። በራሱ በቻናሉ
ባለቤት የተሰራ ስለሆነ ምንም ችግር የለበትም። የቻናል ሌሎቻችሁን በእንደዚህ ነገር ብትሰሩ የሰው ነገር ከምትለቃቅሙ የራሳችሁ ነገር የሚችሉትን የራሳችሁ ነገር ብትሰሩ የተሻለ ነው። በተለይ የቲክታክ ቪዲዮ ብቻ የምትሰበስቡ ከሆነ እና እንዴት ዩቲዩብ ላይ በዛ ቪዲዮ ብቻ ሞኒታይዝ መሆን ሊከብድ ስለሚችል የሚችሉትን የራሳችሁ ነገር ብትሰሩ የተሻለ ነው። ለምሳሌ እንደዚህ አይነት ቻናል የራሱ የሆነ ነገር ይዞ ቀርቧል። ስለዚህ ይህ ቻናል ምንም ችግር የለበትም። ይህ ቻናል እንደውም ለሌሎቻችሁም ትምህርት ሊሆን ይችላል። ስለዚህ እናልፈዋለን። ይህ ቻናል በቂ ዲስክሪፕሽን አለው። ዲስክሪፕሽን አጠቃቀም ትክክል ነው። ስለዚህ የጤና ቻናል ምንም ችግር የለበትም። ዳንኤል ቾምቤ እናያለን። ዳንኤል ቾምቤ ዳኒዳፍ የሚል ቻናል ይሄም ቻናል ብዙም ምንም ችግር የለበትም። ሞኒታይዝ መሆን ይችላል። ዲስክሪፕሽን ብቻ ብታስተካክል የተሻለ ነው። ዲስክሪፕሽኖችን ብቻ ብታስተካክል የተሻለ ነው። ይህ ቻናል ሞኒታይዝ መሆን ይችላል። ታጎች አሉት። ታግ የለውም። ይህ ቻናል ታግ ብቻ አስተካክል የተሻለ ነው። ታጎችን የቪዲዮ ታጎችን ብታስተካክል የተሻለ ነው የሚሆነው ማለት ነው። ያንተም ቻናል ምንም ችግር የለበትም። ሌላ ቻናል እናያለን። ቪዲዮ የረዘመ ስለሆነ አጠራጠር እያረኩ ነው ያሳየኋችሁ ያለሁት። በተለይ ችግር ያለበትን ቻናል ነው በብዛት የምናየው ማለት ነው። ችግር ከሌለበት ባይጭሩ እንትን እናደርጋለን፣ እናልፈዋለን። ጤና አይተናል። ዳኒ አይተናል። አብዱ ኦንላይን የሳምንቱ እጅግ አስቂኝ ቀልዶች ይላል። ቀልዶቹ ደስ ይላሉ፣ ግን ያንተ ቪዲዮ ደግሞ ብኖርበት የተሻለ ነው የሚሆነው። እስኪ እናያለን። ሞስት ፖፑላር እናያለን። በጣም በርካታ ቻናሎች እንደዚህ ለአፕላይ አድርጌያለሁኝ ለዩቲዩብ አፕላይ ካደረጓቸው ውስጥ የተመለሱ አሉ። እንደዚህ አጫጭር ቪዲዮዎች ተመልሰውብኛል። ሞኒ አልተቀበለም። ለምሳሌ እንደዚህ አሁን ሞስት ፖፑላሩ ዜና ነው ይሆናል። ዜናሽ አሁን ግን ኒውስት ቪዲዮ አዳዲስ የለቀቃቸው ቪዲዮዎች ደግሞ እንደዚህ ሌሎችን ቪዲዮዎችን ሊያበላሹብኝ ስለሚችሉ እንደዚህ አይነት ቪዲዮዎችም አሁን ብታጠፋቸው የተሻለ ነው። ሌሎች ዩቲዩብ የሚያቸው 3 ነገሮችን ብያለሁ። ሞስት ፖፑላር ቪዲዮ፣ አዳዲስ ቪዲዮ እና ብዙ ሰዓትና ብዙ ቪው ሀወር ያገኘንበትን ቪዲዮ ነው ዩቲዩብ የሚገመገመው። ስለዚህ እንደዚህ አይነት ቪዲዮዎች ደግሞ የምንጠቀም ከሆነ ሊያስቸግረን ስለሚችል እነዛንም ሊያበላሽብን ስለሚችል ብናስተካክላቸው የተሻለ ነው። አሁን የቅድሙን የዜና ቪዲዮ ሊያበላሹብን ስለሚችል ብታስተካክላቸው የተሻለ ነው የሚሆነው። እነዚህ ቪዲዮዎችን ቴክ አቡ እናያለን። ቀጣይ ቴክ አቡ ባነር ጥሩ ነው፣ ዲስክሪፕሽንም ልክ ነው። ሞስት ፖፑላር ቪዲዮን ስናይ ትምህርታዊ ነገር ነው፣ ምንም ችግር የለበትም፣ ዲስክሪፕሽን አለው። ሌላ ሞኒታይዝ እንዳትሆን የሚያረጉ ነገሮች የሉም። ቻናል ውስጥ ሳየው ብዙም ችግር የለበትም፣ ያንተም ችግር የለበትም። ቴክ አቡ ሰዓቱ ከደረሰልህ አፕላይ ማድረግ ትችላለህ። የተከበራችሁ ቻናሌ ቤተሰቦች በጣም በርካታ ዩቲዩብ ቻናሎች ስለተላኩልኝ ሁሉንም አሁን በአንዴ ማየት ቪዲዮ ረጅም ሊያደርጉ ስለሚችል ይሄን ቪዲዮ ሼር አድርጉ፣ ላይክ አድርጉ፣ ሌሎችም አዳርሱ። የእናንተ ምላሽ አይቼ የቀሩትን ቻናሎች ደግሞ አያለሁኝ። ሌሎች ደግሞ ከዚህ በላይ ያለ የቀራችሁ ቻናሎች እየገባችሁ ይህን ቪዲዮ ሼር ስታደርጉ የእናንተንም ቪዲዮ በቀጣይ ይዤላችሁ እመጣለሁ። ግን ይህ ቪዲዮ ብዙም ተቀባይነት ማይኖረው ከሆነ ደግሞ ሌላ ቪዲዮ ይዞ መምጣት ምንም ዋጋ ስለሌለው የእናንተ ላይክ እና ሼር ወሳኝ ስለሆነ ከዛ በመቀጠል ቀጣይ ቪዲዮ ነገ ከነገ ወዲያ ይዤላችሁ እመጣለሁ። አብራችሁን ስለቆያችሁኝ ከልብ አመሰግናለሁ። ባይ